How are you, Petros? Yes, I'm good. Congresswoman, how are you? It's very, very great to see you here. Thank you. Thank you. Where are you? I am in Ethiopia. አድማጮቻችን ኤፍኤም አዲስ 97.1 መሰንበቻን እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናችኋለን። በተለያዩ ጉዳዮች እየተደመጥን እንገኛለን። እውቁና ዝነኛው የፊልም ባለሙያ ደራሲና ዳይሬክተር ቴዎድሮስ ተሾመ የካሊፎርኒያ ግዛት ኮንግረስውመን እና የአፍሪካ ጉዳዮች አማካሪ የሆኑትን ካረን ባስን ከሰሞኑ አግኝቶ ስለ ወቅታዊ ኢትዮጵያ ሁኔታ ቤቱ ቁጭ ብሎ ወደ 26 ደቂቃ በፈጀ ገለጻ ስለ ጉዳዩ በቤቱ ሆኖ ማብራሪያ ሰጥቷቸዋል። ያው እኒህ ግለሰብ በነገራችን ላይ አሁን የአሜሪካው ፕሬዚደንት ጆ ባይደን የአፍሪካ ጉዳዮች አማካሪ ናቸው እና ትልቅ ኃላፊነት ያላቸው ተጽዕኖ አሳዳሪ እንደሆኑ ይነገርላቸዋል። የካሊፎርኒያ ግዛት ኮንግረስውመንም ናቸው። ከዚህ ቀደም በተለያየ መንገድ ስማቸው ሲነሳ እንደሰማችሁ ተስፋ እናደርጋለን አድማጮቻችን። የተለያዩ መገናኛ ብዙሃን ላይ በተለይ ወቅታዊ ሁኔታን አስመልክቶ በተለያየ መንገድ የተሳሳቱ የተባሉ መረጃዎችም ተሰጥቷቸው እንቅስቃሴ እንዳያደርጉ ኢትዮጵያን ድምጽ ሲያሰሙ ነበር። እኒህ ግለሰብ ነው እንግዲህ ቴድሮስ ተሾመ እውቁ የፊልም ባለሙያ ድራሲም ዳይሬክተርም ያገኛቸው እና ማብራሪያም ሰጥቷቸዋል። If you want a strong nation in the horn of Africa, Madam Congresswoman, please stand with Ethiopia. ስለሆነው እንጠይቀዋለን ቴድሮስ እንዴት አገኛቸው ምን ነበር የተነጋገራችሁት የሚለው ማለት ነው። ተናስተልን ቴድሮስ እንደምን አለ? እግዚአብሔር ይመስገን እንዴት ነህ? አለን ይመስገን። እንኳን አደረሰ ብያለሁ የበዓል ስሜት ላይ ስላለን እንኳን አብሮ አደረሰን ወንድሜ። አለን ይመስገን። እሺ የአሜሪካ ኮንግረስ ካረን ባስ የካሊፎርኒያ ኮንግረስ ውመን እንደዚሁም ደግሞ የአፍሪካ ጉዳዮች አማካሪ ናቸው የጆ ባይደን እና በዚህ ሳምንት እሳቸውን አግኝተ ወደ 26 ደቂቃ በፈጀ ቆይታ ስለ ኢትዮጵያ እውነታው ይሄ ነው በሚል ወቅታዊ ሁኔታ አስመልክተ ገለጻ አድርገህላቸዋል እና በቅድሚያ እንዴት አገኘሃቸው? በቀላሉ የሆነ ነገር አይደለም። ከአራት ወር በላይ በቀጠላለች ቆይቼ ነው መጨረሻ ላይ ያገኘኋቸው። በአራተኛ ወር ነው የተካካሉት። ከወዳጆቼ ያሉ እዛ ካሊፎርኒያ አካባቢ ብዙ አግዘውኛል። አሳንቶ አውላንቱጂ እና አዩኮ ባቡ የሚባሉ አሜሪካ ሎስ አንጀለስ የፊልም ፌስቲቫል አዘጋጆች ናቸው። ፓን አፍሪካኒስቶች ናቸው። እነሱ ናቸው ቀጠሮውን አረንጅ አድርገው ያገናኘን። ካገኛቸው በኋላ የተለያዩ ጉዳዮችን አንስተሃል። ዋና የመገናኘታችሁ ጉዳይ ምን ላይ ትኩረት ያደረገ ነበር ሊባል ይችላል? ትልቁ ችግር የነበረው ምንድን ነው? የህወሀት ደጋፊዎችም ሆኑ የእኛ አክቲቪስቶችም ሆኑ ድሉን አግኝተው በሶሻል ሚዲያ የሚናገሩ በሙሉ አሁን ያለውን ችግር ብቻ ነው መሰረት አድርገው ነው ሀሳባቸውን የሚያቀርቡት የነበረው እና አሁን ያለው መሰረታዊ ችግር ከረዥም ጊዜ ከረዥም ዓመታት በፊት ሲሰራበት የኖረ መሆኑን አጽንኦት አድርገው ከራከሩ አልሰማሁም። ከተሳሳትኩ እታረማለሁ። እና እኔ በቅድሚያ አስቤበት የነበረው ምንድን ነው የጦርነቱ መነሻ አሁን የተፈጠረ ችግር ሳይሆን ከብዙ ዓመታት በፊት ሲታሰብበት ሲሰራበት የነበረ መሆኑን እና መፍትሄውም አገራዊ ብቻ መሆኑን በአጽንኦት ለማስረዳት ነው የሞከርኩት። ሰፋ ያለ ቆይታ ነበር ያደረጋችሁት ቴዲ እና እሳቸው ባሉበት ኃላፊነት ተጽዕኖ አሳዳሪ ከሚባሉት ናቸው የአፍሪካ ጉዳዮች አማካሪ እንደመሆናቸው መጠን የጆ ባይደንም ምን ትጠብቃለህ? የኔ ኃላፊነት የማውቀውን እውነት ማጋራት ነው። ምንም አልጠብቅም። ግን ከሌላ አቅጣጫ ከሌሎች አካባቢዎች የተሰጣቸው የተሳሳተ የተፈበረከ ውሸት ስለነበረ በዚህም ምክንያት ይመስለኝ ስለነበረ የአሜሪካ መንግስት በኢትዮጵያ መንግስት ላይ ያለው ቅሬታ ከሚደርሰው መረጃ የሚመነጭ ነው ብዬ አስብ ስለነበረ ከሚደርሰው የተሳሳተ መረጃ የሚመነጭ ነው ብዬ አስብ ስለነበረ የኔ ኃላፊነት እኔ በእኔ እምነት ትክክል ብዬ ነው የማምንበትን ማሳወቅ ነው። ያንን አሳውቅ ያለሁ የምጠብቀው ነገር የለም። የአሜሪካ መንግስት የማያውቀው ነገር አለ ብዬም አላስብም። ግን የኛ ኃላፊነት በተደጋጋሚ እውነቱን ማስረዳት ነው ለእነሱም ለዓለምም በምንችለው በምናገኘው አክሰስ ትክክለኛውን የትኛውንም መጽሐፍ ገልጸህ የምታነበውን የትኛውንም ኢንተርኔት ድረ ገጽ ከፍተህ የምታገኘውን የኢትዮጵያን እውነት ማስረዳት ነው የኛ ኃላፊነት። ከዚህ በኋላ ምን እናድርግ ብለው መወሰን የለባቸው ግን እነሱ ናቸው። እኔ ምንም አታድርጉ ነው ያልኩት።
ምክንያቱም ኢትዮጵያ የራሷን ችግር መፍታት ይችላል የማንንም ተጽዕኖ አያስፈልጋት። አንተ በመታደርገው ገለጻ ላይ ቴድሮስ ከመጀመሪያ የኢትዮጵያ የቀደምት ታሪክ እስካሁናዊ ሁኔታ ዘርዘር አድርገ ነበር ስትገልጽ የነበረውና እንደውም አንዳንዶች የታሪክ ትምህርት ሰጣቸውላ ሲሉ ነበርና ዝግጅት ምን ይመስል ነበር? በቂ ዝግጅት አድርጌያለሁ መጽሐፍት ለማንበብ ሞክሬያለሁ ኢንተርኔት ላይ ሰልፍ አድርጌያለሁ እንዳልሳሳት ያለው ፈኔም አቀውነት ምን ያልክ ነው የሚለውን እና የተረጅም ጊዜ ወፊትም ስለነበረ ትምህርት ቤት የነበርኩት ምናልባት ፋክት እንዳልስጥ ሪፈሮር ለማድረግ ሞክሬያለሁ ዝግጅት አድርጌያለሁ ከዛ ሌላ የታሪክ ምሁራኖችንም አማክሬያለሁ ከዛ በኋላ እንግዲህ ያን ፕሬዘንቴሽን ያዘጋጀው። ወደ 26 ደቂቃ ቆይታችኋል ማስታወሻ ያያዙ ነበር በደንብ ሲያደምጡ የነበሩት ከገለጻ በኋላ ምን አሉ ምን ጠየቁ ምን አልካቸው? ፖለቲከኛ ብዙ አይናገርም ብዙ የሚናገር ከሆነ ፖለቲከኛ አይደለም። ስለዚህ እኔ ከሳቸው የምጠብቀው የሰጠዋቸው ዕነት መረዳታቸውን ብቻ ነው ተረድተውታል አመስግነዋል በጣም አመስግነዋል በቅርቡ ወደ ኢትዮጵያ እንደሚመጡ ነግረውኛል እንደገና በሚቀጥሉት ሁለት ቀናት ደግሞ ኢሜይል አድርገው ሙሉ ፕሬዘንቴሽኑን ላክልኝ ብለው በኢሜይል እንደገና ልከላቸዋለሁ በጥሩ ከዛ በኋላ ለ30 ደቂቃ ያልተወያይተናል። አብዛኛው ኢትዮጵያችን ከዚህ በፊት በሌሎች በህዋት ወገኖች ካገኙት መረጃ የሚመነጭ ጥያቄ ነው የጠየቁኝ። ለምሳሌ የኤርትራ ወታደር ገብቷል አስገድዶ መድፈር አለ ምናምን የሚሉ ጥያቄዎችን ጠይቀውኝ ነበረ። እኔ መረጃው የለኝም እውነት ለመናገር ስለዚህ የኤርትራ ወታደር መግባቱንም አላውቅም ላስገድደው መድፈሩን እውቀቱ የለኝም መረጃውም የለኝም ግን በኢትዮጵያ መንግስት ላይ የሚላከት ነው ብዬ ግን አላስብም። ሆኖም ከሆነ እዛ አካባቢ በተሰማሩ ኢንዲቪጁዋልስ ደረጃ ነው ሊታሰብና ሊታይ የሚገባው እንጂ በመንግስት መላከክ የለበትም። ግን አብዛኛውን ጊዜ አሁን የተሰራጩ ቪዲዮዎች በሙሉ እውነት ናቸው ማለት አይደለም። አንዳንድ ጊዜ ስቴጅድ የሆኑ ቪዲዮዎች አይቻለሁ ሬኮርድ መስሉ ተደርገው ስቴጅ ተደርገው የተሰሩ ቪዲዮዎች አይቻለሁ። ስለዚህ ያያቸዋቸው ቪዲዮዎች ሁሉ እውነት ናቸው ማለት አይደለም አይመስለኝም። እኔ ፊልም ሰሪ ስለሆንኩኝ በተጠንቀቅ በፕሮፌሽናል ካሜራ በዳይሬክቲንግ የተሰራ ፊልምና በድንገት የተቀረጸ ፊልም መለየት አያቅተኝም። ስለዚህ የህወሓት ፕሮፓጋንዲስቶች የሰሯቸው ሐሰተኛ መረጃዎች ያሰራጫቸው ሐሰተኛ መረጃዎች አሉ ግን ሬፕ የለም ወይም አለ ለማለት መረጃው ሊኖር ይገባል የሚል መልስ ነው የሰጠዋቸው። ቴድሮስ ቀደም ሲል እንዳልከው ይህንን ስታደርግ ያ የኔ የምትለውን እንደ አንድ ኢትዮጵያዊ ያለብኝን ኃላፊነት ለመወጣት ያደረኩት ነው ብለሃልና እንደው ይሄንን አንተ ብትል አንዳንድ ሰው ምናልባት መንግስትን በጣም ስለሚደግፍ ወይም ደግሞ ህወሓት አሸባሪ የተባለውን ቡድን ስለሚታች ወይም ስለሚጠላ ነው ይሄንን ያደረገው የሚሉ ሐሳቦች በአንዳንድ ሰው ቢኖር ምንድነው ምላሽህ? እዛ ላይ የተናገርኩትን ሰምታል እነዚህ ሰዎች ሊመሰረቱ የሚፈልጉትን ትግራይ ሲመሰረቱ በሰላማዊ መሰረቱ። ስለዚህ እነዚህን ሰዎች የምታግዙ ከሆነ አፍሪካ የአፍሪካን ቀንድ ነው የምታፈርሱት ኢትዮጵያን ብቻ አይደለም። ስለዚህ ጠንካራ ሀገር ምስራቅ አፍሪካ ላይ እንዲኖር ከፈለጋችሁ ኢትዮጵያን እንደ ኢትዮጵያ አግዙ። ምክንያቱም እነዚህ ሰዎች አላማቸው ሌላ ነው። ይህንን ሲያደርጉ ደግሞ ኢትዮጵያን ብቻ ሳይሆን ሱዳንንም ኤርትራንም ጅቡቲንም ነው የሚበጠብጡት። ያናደረጉ ማለት ደግሞ ምስራቅ አፍሪካ የሽብርተኞች መፈልፈያ ትሆናለች። ስለዚህ ዳፋው የኢትዮጵያ ብቻ አይደለም ዳፋው የዓለም ነው። ስለዚህ ማገዝ የምትፈልጉ ከሆነ ከኢትዮጵያ ጋር ቁሙ። ግራ ከገባችሁና ማንም እንደምታምኑ ከተቸገራችሁ ደግሞ እጃችሁን ከኢትዮጵያ ላይ አንሱ። ኢትዮጵያውያን ችግራቸውን መፍታት ይችላሉ ነው። ይሄ መንግስትን የመደገፍ ወይም ህወሓትን የመጥላት አይደለም። እኔ ኢትዮጵያዊ ነኝ መጀመሪያ ከምንም በፊት መንግስትም በፊት ከጥላቻም በፊት ኢትዮጵያዊ ነኝ። ሀገሬም የማዳን ኃላፊነት እንደ ማንኛውም ኢትዮጵያዊ ዜጋ አለብኝ። በሙያዬ ነው አሁን አርጅቻለሁ መጠመንጃ ይዤ ምዳር ድንበር ይዤ ልዋጋ አልችልም። ስለዚህ በሙያዬ ነው መዋጋት የምችለው ያደረግኩት ይሄንን። ጓደኞቼ አምስት ጓደኛ ብጠራ ሶስቱ ከትግራይ የትግራይ ልጆች ናቸው እውነቴን ነው። እና እኔ ከዘር ወይም ከምናምን ጋር አጀንዳ የለኝም ግን ከማንኛውም በፊት እንዳልኩ ኢትዮጵያዊ ነኝ። ከመንግስት አጀንዳም በፊት ከጥላቻም በፊት ኢትዮጵያዊ ነኝ። የህዝብ አጀንዳ ሳይሆን ወይም የዘረኝነት አጀንዳ ሳይሆን አገር የማዳን ነው። አንተ እንደ ጋዜጠኛ አገር የማዳን ቅድሚያ መስጠት አለብህ። እኔም እንደ ባለሙያ በቃ አሁን ጠመንጃ ይዤ መዋጋት አልችልም እንዳልኩ 50 ዓመቴ ነው።
ስለዚህ አገሬን ለማዳን መታገል ያለብኝ በሙያዬ ነው በሚችለው መንገድ ነው። ቴድ ያው አሁን ሁሉም ሰው በራሱ ለሀገሩ አምባሳደር መሆን አለበት ሚል መልእክትም እየተላለፈ ነው። ያንን ነው አንተም የተወጣኸውና አሁን ሶሻል ሚዲያን በተለያየ መንገድ የሚጠቀም ሰው አለ። ያንዳንዱ ግለሰብ ደግሞ የተለያየ አክሰሶች ይኖሩታልና ምን ታስተላልፋለህ መጨረሻ ለኢትዮጵያውያን? በቃ ሁሉም በሚችለው ሀገሩን ያግዝ። ሀገር ለማገዝ የግድ ፖለቲከኛ መሆን አያስፈልግም ወይም ሌላ ሰው መጥላት አያስፈልግም። አንተ ጋዜጠኛ ሆነ በትክክል ጋዜጠኝነትን ከሰራ ሀገርን ታግዛለህ። ሹፌሩ በትክክል መኪናውን ሳያጋጭ ከነዳ ሀገሩን ያግዛል። ፊልም ዳይሬክተሩ በትክክል ፊልሙን ዳይሬክት ካደረገ ሀገሩን ያግዛል። ይሄ ነው እውነቱ። እና የግድ ፖለቲከኛ መሆን አያስፈልግም። የግድ ጥላቻ ውስጥ ዘርኝነት ውስጥ መግባት አያስፈልግም። ሀገርን የምትወደው እና የምታገለግለው እና ሀገርን ፍቅር በተግባር የምትገልጸው በምታቀው በተሰማራህበት መስክ ብቻ በትክክል ስትሰራ ነው። በጣም እናመሰግናለን ቴድ። እንግዲህ አሁን ያደረከው ነገር ያለውን ውጤትም እኛም በቅርብ እንደምናየው ተስፋ አድርጋለሁ። እሺ ወንድም ያመሰግናለሁ። እሺ መሰመሻ ይቀጥላል አብራችሁ